سلام تاني استلين صدر عشونات كبرات تمل كاتشاتشن دم سمبتا شاليه يا ابراهيم قدام راه قبراتشن نو يزارون يا ابراهيم قدام راه قبراتشن اني من ناكر بلاتشو كاستديو وتابلن زي بولي مدهاني علم اديسو ستاديوم وينم بك تراو اكوابي تاجين تنال زي تاجين نبات ابيو مكنيات على 49 عامات يزوا ماهابرن بمتقطات كتولد ود تولد يزوا ماهابر هيمانوتاوي ماهابراوينا توفيتون بتأبك عملكو كتولد ودا تولد دي الشجر تلك أستواز ويعد الرجو إن تاتين بيتنا وزاري يا إبراهيم جدان لما زجاجت ودنا أنت لما درس زيبو تايتا جين يهود إنجريخ يتشيز وا مهبر أربعة زت إن عمت بك أربعة جمو خمسة عمت يمي مولاتنا إتشين يز وا يم ما بتاتين يكدس دنجل مريم يز وا مهبرن يم سرتوت جنا بوت أتنت مهيا عند عمتينا ويلونال مسرحة الناتشين ويزرو أزعدنا عندهم عبروا ينبرو عند الناتنوك أي تايم ما درجو هم كرواتوني مثلا ليز وما هبر يمن نتقبت أبيو مكنيات من دنا ولا لنتأيك سرا من الناجز نوزاري زيبو تاي تجينيانو كينيا غار هنا تشو غدي يا مريم وما هبرنو عبرن نسرالن الناجزالن كوي تاتشن ندمو ودنا نتا ندرسالن كابرام غدا غار ستونو بزو تاتر فالاتشو كوي تاتشون كابراهام انقدا غير ادرغو ابرن انزلك هاي اللي توالاچو دهنا والاچو دهنا زبير مسكن علن زبير مسكن علو نيزرو اصدالو علو اشي اشي اللي توالاچو ويقولون الله منا من درسوال أو درسوال النين دوت الله إيشي إيشي ما نقول كره نيليا زلوا إيشي كده የጠላ ስራው እንዴት ነው አይደክመም ያደክማል ግን ያው እንግዲህ ባህላችን ስለሆነ ግድ ነው እስቲ ጠላውን ቅመሽው እሺ ሳ እሺ አማ ቤቴ ተስተለን አሜን እሺ እስቲ እንዳ ፓፓፓይለኛት አላኑ ቆንጆ ነው ቆንጆ ነው እሺ እሺ እንግዲህ ተመልካቾቻችን ወይዘሮ አጸደ የማርያም ጽዋ ማህበር ዛሬ ያወጣሉ ወይዘሮ አጸደ እንግዲህ የማርያም ጽዋ ማህበር መስራች ናቸው አንድ እናት ደግሞ አሉ ከሳቸው ጋር በኋላ ወይዘሮ አጸደ ጋር ደግሞ መቼ ተመሰረተች በስንት አመቶ ጽዋ ማህበርን መሰረቱ እንዴት አድርጋችሁ 49 አመት ተጓዛችሁ የሚለውን ደግሞ እዛው ወጡንም እየሰራን ገባውት አያልን ወደ እናንተ መረጃው እናደርሳለን አብረን እንቆይ የመቤታችን በረከት ከሁላችን ጋር ይድረስ እስቲ ወደ ስራው ደግሞ እንሂድና እኔ መታዘዘው ለታዘዝ እሺ እሺ እንግዶች አሉ መሰለኝ አዎ አዎ እንግዲህ ጠላውን እኔ ብቻ ነኝ የምጠጣው አይ እነሱም ይጠጣሉ ይጠጣሉ አዎ እሺ እሺ እንግዲህ ስራ አለ እሺ ወደ ስራችን እንገባለን እሺ የሚሰራ ሞልቷል መቼም እንግዲህ አይ ቢሞላም መረዳዳቱ መልካም ነው እሺ እሺ እስቲ ጣላውን ቀመሱት
ስራ ማገዝ እኮ ጥቅሙ ይሄ ነው አይደል? እኮ እስቲ እንግዲህ ወደዚህ እናግዝሻለን እናግዝሻለን እህታችን። እንግዲህ ያው ደግሞ ሰዓት ላይ ያለ ሰው በደንብ መጠጣት አለበት አይደል? በል ያዝ እስቲ። እሺ ይህም ጥበል ወይዘሮ አጸደ እዛች ጋር ቁጭ እንበል። ዛሬ እንደው ስንት ሰዓት ተነሱ? 9 ሰዓት ነው ተነሳው። ለሊት 9 ሰዓት። አሁን ምን ምንድን ነው የቀረ? ወጥ ብቻ ነው የቀረ። ወጥ ብቻ ነው አይደል? ሌላው ተዘጋጅቷል። እሱን አብረን እንግዲህ እንሰራለን። እነሱን እስቲ አስተዋውቁኝ። እነሱ ያው ጎረቤቶቼ አብረን የኖርን እዚህ ቦታ ላይ አንድ ላይ ያረፍን ነን። እነዚህ ደግሞ የወንድሞቼ ሚስቶች ናቸው። ልጆችም አሉ። ሁሉም አሉ። ሁሉም ያገዛል። ያገዛል። በረከት ያገኛሉ ብለን እናስባለን። በደንብ ያገኛሉ። ምን ያህል አመት ነው አብራችሁ በጉርብትና የኖራችሁ? ስሙን ይንገሩኝ እስቲ ሙሉ። የኔ ወይዘሮ ዝናሽ ማመጫ ይባላል። እሺ። እና እኔ አመቱን አላውቅም። አብረን ነው የኖር። እንተጋገዛለን። እሷ ምን ጋ ትመጣለች፣ እሷ ጋ እመጣለሁ። እኔም አለች እርስዎም የጽዋ ማህበር አለዎት? ምንድን ነው የሚጠጡ? ማርያምን። የማርያም ጽዋ ማህበር። መተጋገዝ ጉርብትና እንደው ጥቅሙ ምንድን ነው? ደስታም በክፉም ጊዜ ጎረቤት ደግ ነው፣ ያጫውታል፣ ያረሳሳል። ይሄን እንደዛ አድርጋችሁ አሳልፋችኋል። እግዚአብሔር ይመስገን። አሁን የስራ ድርሶ ስጋውን የከተፉት እርስዎ ነዎት? አይ አብረን ኧረ በጋራ በጋራ ሁሉንም አሰናድተዋል። እሰይ። እሺ እህቴ ደግሞ አንቺ ስምሽን አስተዋውቂኝ እስቲ። እኔ ስሜ ሰብለ ገብሬ ነው። እሺ። እናቴ ናት እሷ። እሺ። ጠቀሜታው እንግዲህ እኛ ጋርም ሲኖር ትመጣለች፣ አባይ ትረዳናለች። ያው መረዳዳት ነው፣ ምንም እንትን የለውም። ጽዋ ማህበር እናንተም ጋር አለ? አላው። ነገ ተተኪ ነሽ አንቺ። እንግዲህ ይህን ጽዋ ማህበር ወደፊት ከእግዚአብሔር ፍቃድ ጋር ከእግዚአብሔር ፍቃድ ጋር ጽዋ ማህበሩን ታስቀጥያለሽ ማለት ነው? እንቀጥላለን። አዎ። እስቲ ይህን ሽንኩርት እንየው። እሺ። አያት አያት እናድርገው። እሺ። እንዴት ናችሁ? እየመጣን ነው እንግዲህ። እናግዛለን፣ እናግዛለን። እስቲ ጥሩ ነዷል። ጥሩ ነዷል። ይዞ እንዳይሆን ወይዘሮ አጸደ ይሄ ነገር አዚዞት እንደዚህ። አይ ዝም ቆ ጎበዞች ናቸው። አረ ታው እንዴ። እሺ አይዞ። እሺ አይ አይ ደህና ነው አለያዘ። እሺ አይ ጥሩ እንትን ብሏል። እንግዲህ እስቲ ወጥ ስራ ላይ ጎበዝ ናት የወንድሜ ሚስት ምለዋል ወይዘሮ አጸደ። ሙያ ላይ እንዴት ነሽ? ያው እሷ ስለምትወደው ነው የእኔ ነው። እኔ ስለምትወደኝ ይጣፍጣታል። ነው ነው እንግዲህ በኋላ ልናየው ነው ልናየው ነው ይሄን ወጥ። እንደዚህ አይነት መተጋገዞች፣ መረዳዳቶች በተለይ ጽዋ ማህበር ሲሆን ዝክር ሲሆን ጥቅሙ ምንድን ነው ያለሽ? መጀመሪያ በረከቱ የማርያም በረከት ለእኔ ይደርሰኛል ብዬ ነው። በመቀጠል ደግሞ ያው አባዬን መብዳት ስላለብን ልናግዛት ሁሌ እንመጣለን። ዋናው ነገር ግን በረከቱ ለእኛ ነው አይደል? እንግዲህ አባዬ ነው ያሻቸዋለን ወይዘሮ አጸደ። አዎ እንግዲህ ቤተሰቡ በሙሉ አባዬ ነው የሚለው ወይዘሮ አጸደ። እኔም እንግዲህ አባዬ እያልኩ ነው የምቀጥለው። በረከት ይደርሰኛል ብለሽ ነው እያገዝሽ ያለሽው። ወደፊት እንዴት መቀጠል አለበት ያለሽ? ያው እሷ እስካለችም እሷም ስትደክም ልጅ አለ፣ ልጅ ይቀጥላል። የኛ አብሮነት አብሮ ይቀጥላል። በቤት ጤናችን እስከሰጠችን ድረስ ሁሌ እንገኛለን። ቴቴ ጋር ደግሞ ትንሽ ላማስል እስቲ ላግዝ። የአመቱ ነው የምናግዘው። አሁን ዛሬ እኔ ለሊት 9 ሰዓት የጀመርኩ እንጀራው እንዳዝ የጨረስኩት እኔ ነኝ። እዛ ደግሞ ወደ ወጡ መጣውኝ።
ሁላችንም ኃላፊነት ነው። እኛ ካረግነው ልጆቻችንን ማይረጉበት ምክንያት የለም።
እና በዚህ መልኩ ለማስቀጠል ነው ማስማስበው ትንሽ ቆይታ በዘራ ጸደቃል አብራችሁን ሆኖ በስንት አመት ሆነ ነበር እንደው የጽዋ ማህበሩን የመሰረቱት ስንት ሆናችሁ ሚለውን ባጭሩ በ1967 መስከረም 21 ቀን ነው የጀመርናት የጀመርነውም አራት ሆነን የጀመርናት ስንጀምር ማለት ነው ከዛ በኋላ ደግሞ ያው ቀስ ይያሉ እየመጡ በዛ እና መሬታችን እኔ በልጅነቴ ነው ምንም ይሄን ያህል ውስጥ እንትን የለኝም እውቀቱም የለኝም በቃ ውስጤ በጣም እንትን ብሎ ስለነበረ የምር በቃ የእውነት ነው እና መቤቴ ማርያም እስከዛሬ አላቅሽም ነበር ከዛሬ ጀምሮ ግን አውቅሻለሁ እና ችግሬን አንቺ አይተሽ ለእኔ ስራ ስጭኝ ምክንያቱም እንደዚህ ያልኩበት በ17 አመቴ ነው ስራ የጀመርኩት እንዲሁ በቃ የቤተሰብ ችግር ነበር ከትምህርት ቤት ወጥቼ በ17 አመቴ ስራ ጀመርኩ አሁን እዛ ሰው የመጀመሪያ ልጅ ነኝ አዎ የመጀመሪያ ነኝ እና በጣም ብዙ ወንድሞች አሉኝ ብዙ ችግር ነበርና በዛ መሰራበት ቦታ ተዘጋና ሁሉም አብረውኝ ያሉት ከኋላ እየሳቁ እየተጫወቱ ሲመጡ ያ ስለሚያጫውተኝ እኔ እነሱ ነጠል ብዬ ጥያቸው ሄድኩና መንገድ ላይ ስደርስ ትንሽ የድንጋይ አነሳውና ያችን ድንጋይ ተሸክሜ በላይ በነጠላ ያዝል አድርጌ መቤቴ ማርያም እኔ ስራ ስጭኝ ስራ ከሰጠሽኝ ጽዋሽን ራሴ ጀምሬ ጽዋሽን ጠጣለሁ ብዬ አዝያት ወደ ቤት የገባው ድንጋዋን ከዛ በኋላ ምንም አልቆየሁም ወደው አገኘሁ ስራ አገኘሁ ገባሁ በየካቲት ነው ይሄን የተሳልኩት በየካቲት ጀመርኩ መስከረም ላይ ጽዋንም ገዝቼ ስፌቷንም አድርጌ ጀመር ከዛ በቃ ያው ለምኜ ነው ጽዋሽን ማነሳው ለምኜ ነው ብዬ ተሳልኩኝ ስለቴም ሞላ ስራውም ገባው እየሰራው ነው አሁን በኋላ ለምኜ ጽዋውን ጀመርኩ አራት ሆነ ጽዋውን ጀመርኩ የጀመርኩበት ቀን ግን በጣም ይገርማኛል እኔ ብቻ 20 ሳንቲም አጣው እጆ ላይ አዎ ያ 20 ሳንቲም ለምኑ ነበር 10 ሳንቲም ነው ሻማ እሺ አሁን ያ ሻማ 10 ሳንቲም ነው 20 ሳንቲም አጣው ሁለት ሻማ ነው የምታበሩ አዎ ሁሉ ነገር ተዘጋጅቶ ሁለት ሻማ መገዛበት አጣሁና ነደድ አልኩና ወጣሁ እኔ እዛው ስራ የጋስቲ ምናልባት ልሄድ ብዬ ወጣሁ የለት ሁለት ወጣሁና አምስት ብር አገኘሁ የት አገኘሁ ሰው ሰጠሁ መንገድ ላይ አገኘሁ ወድቆ ያችን አምስት ብር ይዤ ተመለስኩና ሻማዬን ገዝቼ ገባሁ ደስ አለኝ ሻማዬን አበራሁ አንድ ትልቅ አባት ነበሩ አሁን አልፈዋል እሳቸው አሉ የሚዝባርክ ሰው አለ እያየኋት አንዷ ሻማ ሁለት ሆና በራች አንድ ተለኩሳ ሁለት አዎ ሁለቱን ለኩሻቸዋለሁ አንደኛዋ ላይ ነው ሁለት የሆነው እሺ ከዛ ዝም ብዬ እያየሁኝ ሶስት ሆኑ ሻማዎቹ የሚበሩት እሺ ከዛ ሳሊነኩ ተቆረሰና ልክ ተቆርሶ ሲያበቃ ሁለቱ ጠፉና አንዱ ቀረ ሁለቱ ጠፉ አንዱ ቀረ አሁን ያ ሁለት ሻማ ይበራል ማለት ነው ከዛ በኋላ እስቲ ተመልከቱ አልኳቸውና አዩት ተገርመው ዝም አሉ ሌላም ሰው አየ አዎ ያው የነበሩ ያው ሽማግሌው ነበሩ አብዛኛው በደንብ ያዩት እሳቸውም ሁሉ እኔ ሁል ቀን እየገረመኝ ከዛ በኋላ ማህበሬን ጠጣለው ዳቦና ቆሎ ነው እኔና እሷ ግን በጣም ፍቅራችን ጸንቷል በጣም ትሆነኛለች በጣም ነው እንደው ምን ብዬ ልንገርሽ ወዳታለሁ በቃ
ውድድ ነው ማረጋት አሁን ከዛ ወዲህ ያልን ያን ሰዎችን እየጨመሩ መጡ በዛን ቆሎና ዳቦ ነበር ወደ እንጀራ ገባን በቃ ሰፋ ማህበሩ ትልቁ እንጆ ሆነ አሁን ስናንስም ትንሽም በያራት ወር ራሱን ነው አጣ ነበር ሲል ደሞ ይጨምራል አው እንግዲህ ብዙዎቹ አለፉ አሁን ካለፉት እስት ሁለት ነው ከነበር ነው ሁለት ነን ያለ ነው ሁለት አለ በኋላ አንዷን እናት እናገኛለን ከማበሩ ጋር ሲመጡ አው ሁለት ነን ያለ ነው ከመስራት ሌሎቹ የሉ አዲሶች አሉ ያው አዲሶች ልበላቸው እንጂ እነሱም የቆዩ ናቸው እና መቤታችን ደሞ በደንብ ነው የምትመክረኝ እኔማ ምን ይቀበላታለሁ እና እኔ እንጃ አሁን ልጆቼን እንዶርሷት በጣም ታገጥራለሁ አሁን በተለይ ቅድም ያናገርሻትን አንቺ ነሽ አዎ አንቺ ነሽ ከኔ የምትረከቢ አንቺ ደሞ ለልጆችሽ ታስረክቢያለሽ እናንተ ትረከባላችሁ እናንተ ደሞ ለልጆቻችሁ ታስረክባላችሁ እኔም ደሞ እሷ ምን ላት ነበር መቤቴን መቤቴ ማርያም እኔ ከዚህ ጽዋስ ምን ላያየው ህይወቴ ሲያልፍ ነው እላታለሁ እና አሁን ድክም ምንም ሲለኝ እንደው ህመሙ ምንም ሲደክመኝ መቤቴ እንዳልደክም ጠብቂኝ ነግሬሻለሁ ምን ላያየው እኔ ሳልፍ ነው ብዬሻለሁ ጠብቂኝ እንዳልረታ የሚወርስ ልጅ ደሞ አዘጋጂ ሁሉም በፍቅር እንዲያዩሽ እላታለሁ እስካሁን ምንም እኔ እሷን ጠርቼ ያፈርኩትም ያጣውቱ ነገር የለም በኋላ ከማህበርተኞቹ ጋር ደግሞ ያለውን ቆይታ ደግሞ እንዲሁ አጠር አድርገን ለተመልካች የምናደርስ ይሆናል አሁን ወደ ስራው እንሄድ እሺ ስራውን ደግሞ እንጨራርስና ማህበርተኞችን እንቀበላለን ከኛ ጋር ቆይታችሁ ይሁን እሰይ ስለቴ ሰመረ እሰይ ስለቴ ሰመረ እመቤቴ ማርያም ነግር እሰይ ስለቴ ሰመረ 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 እንግዲህ ነፍሴ አደራ ማርያም እንግዲህ አደራ እንግዲህ ነፍሴ አደራ ማርያም ሰብስቢልኝ ኃጢአት እንዳይሰራ ቡን ሰራርተን ጨራርሰን ማህበርተኞቹ ሰዓታቸውን ጠብቀው እቤት ገብተዋል እንግዲህ አጭር ቆይታ ይኖረናል ማህበርተኞች በሙሉ አሉ አጭር ቆይታ እናደርጋለን እንኳን አደረሳችሁ እሺ ማማይ ማልዱ አቤት እንግዲህ እመቤታችን ጽዋ ማህበር ከወይዘሮ ጸዳለ ቤት ዛሬ ተገናኝተናል እንግዲህ እንደው የጽዋ ማህበር ለኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ያለው ጠቀሜታ ምንድን ነው ይላሉ? ማህበራችን እንግዲህ ማርያምን ምንጊዜም እኛ በመድርም ለነፍሳችንም ለስጋችንም ለሁለንተናችን ማርያም እኛ መቤታችን ነች እናታችን ነች ማህበር በማህበር ስንጠጣለን ማህበርተኞቻችንም ያው እንደ እህቶቻችን አድርገን በልሞትም ቢሞትብንም ችግርም ቢመጣ ሁሉን ነገር ያው እንደ እህት እንደማማች አብረን እንኖራለን ስንታይ ተደሳስተን በወሩም ተደስተን ሁሌ እንደዚህ እንኖራለን በጣም ጠቀሜታ አለው ምክንያቱም ያ እንዳለ ሆኖ እኛ ደግሞ እርስ በራሳችን ብዙ የምንረዳዳ ይሄን ያላመስ ስንኖር ደግሞ አንድም ቀን ጸባናቅም ኩርፊያናቅም በፍቅር ነው ወሩ አደርሶ እንኳን እስክንገናኝ በጣም ነው በቃ ምንፈላለገው እና የሷ ፍቅር በውስጣችን ስላለ ሁላችንም ደግሞ በፍቅር ነው የምንገናኘው እኔ በእውነት ከዚህ ማህበር ሁሉም የሚያቁት ነው እንዴት ያደረኩ ዛሬ እንኳን መቼም ረፍት ላይ ነኝም ስራ ባለውበት ሰዓት እንኳን እንዴት ይሁንኩ እንደምመጣ ያቃሉ በፍጹም መለየት አልፈልግም በጣም ወዳታለሁ በጣም ውድ የሆነች እናቴ ናት እንግዲህ እሷ ደግሞ በምድርም እንደዛ ሆኖ በሰማይም ደግሞ የሰማይ ቤት በራችን ቁልፍ ናት መግቢያችን ናት በር ናት እንወዳታለን አሁን ይሄን ሁሉ አሰባስባ ለዚህ ሁሉ ፍቅር ያበቃችን እሷ ናት ሌላ ማንም የለም የመሰረሰበን በእሷ ምክንያት ተሰብስበን ሁላችንም በፍቅር ድገናኛለን
ክፉ ቢደርስብን ደግ ቢደርስብን በሁሉም አንለያየ የእውነት ነው ደግሞ ዝም ብሎ ሳይሆን የእውነት ነውና ምን ገናኘው የሷ ፍቅር ምን ግዜም እኔ እንጃ የሚለውጣው አይኖርም እንዴት ነው የምትሉት እንደው መጥቶ ሲመጣ እናንተ መጥቶ ሲመጣ ጎረቤቶቻችን ሰብስበን አረ ምጥ ይዞታል ጎረቤት ተብሎ በቃ እንሰበሰባለን ተሰባስበን እንዛም ቀርቡ ማርያም ማርያም ስንል ምንም መጨነቅ መጠበብ የለም ወለድ ብቻ ነው እንግዲህ ማርያም እስከዚህ እሷ ብቻ ስሟን ከጠራ እንወልዳለን በሰላም ተገላግለን አስር ናቸው በቃ ማርያም ማርያም ብለው ሁሌ ማርያም ማርያም ነው አዎ ልክ እሷ ሲመጣ ምጥ ሲመጣ ማርያም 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 ሲባል በቃ ሰው ተሰብስቦ ሞለን በቃ ያለገ ችግር የለም እና ሐኪምም አንሄድም ማርያም ማርያም ካል ሞለን ነው እኛ ማርያም ነው ድሮ ሐኪማችን እሷ ናት መትገላግለን ምን ችግር የለብንም ሁሌ የወለድ ኖር ነው አሁንም ቢያመንም ብንታመምም እንደው መቤት ያንቺ አልኝን ብለን ስንተሻሺ ማርያም ታልነናለች እና ስለዚህ በነፍሳችንም እሷ ደስልናለች በሰጋችንም እሷ ነው የምንጠብቀው በነፍሳችንም እሷ ናት ከማርያም ውጪ ምንም የለም እሺ ወይዘሮ አጸደ እናንተ መስራች ናችሁ እንግዲህ ብዙዎቹ ደግሞ አልፈዋል በህይወት አልፈዋል ነፍስ ይር ብለናል በዚህ አጋጣሚ እንግዲህ ሌሎቹ ወደዚህ ጽዋ ማህበር ሲመጡ እንደው ህገ ደንብ አላችሁ ወይ መተናግራቸው ነገር አለ ወይ ያው እንግዲህ ይመጣሉ ደጭናት አለ ትንሽ እንደገቡ ወዳው ማህበሩን ገብተው ጽዋ ይቀምሱ አሳልፈው ቆይተው ነው ያው እንግዲህ የሚደረገው ነገር ይነገራቸዋል ያለው እነሱም ያወቁ ናቸው አሁን ለምሳሌ ወደኛ የመጡ ሰዎች አሉ የተቀላቀሉ እነሱ አሁን ያውቃሉ በደንብ ሁሉንም ነገር ያውቃሉ ምን እንደው በትንሹ ይሄ መሟላት አለበት የምትሉት ያው በፍቅር ለመኖር ማንኛውም ሰው ቂም በቀል እንዳይኖረው በፍቅር እቺን ጽዋ እንዲቀምሳት እንዲጠጣት በእምነት በቃ በትክክለኛ መዋደድ እንደምንኖር በዛ ላይ ደግሞ የማህበሯን እንግዲህ አንድ አንድ ነገሮች አሉ እነሱ ሁሉ በማሟላት ይሄን ሁሉ እናስረዳቸዋለን ወራዊ መዋጫ አለ ወራዊ መዋጫ አለ አንድ ነገር ሲደርስ ዓለምም ይሁን መከራም ሲሆን መዋጮ አለ ያንን እንፈጽማለን ከዛ በተረፈ እንግዲህ ያው ተራችንን እየጠበቅ ማህበራችንን መለገስ ነው አማማ ይማልዶ ወይዘሮ አጸደ የጽዋ ማህበሩን እንደውን መስረት ስትባባሉ በምን አይነት ሁኔታ ነው የተገናኛችሁት? እሷን ያጫውቱኝ እስቲ። ጽዋ ልኝ ልጀምር ነኝና ጽዋ ማህበርን ጀምርን እንመስረት ብላ ጠየቀችኝ። እሺ አብረን እንጠጣለን ብላ ተባባልን። በቃ አንድ አራት ሰዎች ነበሩና በቃ ጀመርን አራት አራት ሆነን ጀመርነው መሰለኝ። የጀመርነው በዛው ጀመርን በዛው እስካሁን ድረስ አለ። ምን ይዛችሁ ጀመራችሁ እንደው? ያ ሁላችንም ምንም የለንም። ማርያምን ብቻ እንደዚህ እንጠጣ ማበርን ጀመርስትል ጀመርን ከጀመርም በኋላ ምንም የሸገረ ነገር የለ በቆሎና በጀመርን በቆሎና በጠላን በዛ ስንጠጣ ምንም ከያ ነገር የሸገረ ነገር የለም። ሁሉም የተሟላ ሆኖ በየወሩ ስንጠጣ ሰው እንደገና እየገባ ብዙ ሰዎች ሆኑ። ሁለት አራት ነበርን በፊት የገባን የጀመርን ማለት ስንጀምር ከዛ በኋላ በቃ እንደዛ እንጠጣ ነበር። እስቲ ቆሎ ብሉ እስቲ አዝናቲ ማርያም ማንደዛ ነው ማርያም ማንደዝ ምናት እንደው 49 አመት ስትጓዙ ገጠመኝ የለም ምንም የለም አረ ተው ፈንፋፈቅ ምንም ነገር የለም ደና ነው ወዘሮ አጸደስ እንደው ገጠመኝ የለም 49 አመት እኮ ቀላል አይደለም ማርና አለ ይሄን ጽዋ ማህበር መግባት ዝክር መዘክር ከባድ መስሎ ለሚታያቸው ሰዎች እንደው አስተማሪ የሆነ ገጠመኝ ካላችሁ ብዬ ነው። ምንም የሚያስቸግር ነገር የለም። ዋናው ትልቁ ነገር ልብ አምኖ መቀበል ነው። ያ እምነቱ ነው እንጂ ምንም የሚከብድ የሚያስቸግር ነገር የለም። ምንም አይደረግም። ግን ያው ይሄንን ጽዋ መያዝ ማለት እኮ ቀላል አይደለም። እግዚአብሔር ፈቃዱ ከሆነ ብዙ ነገር ይገኝበታል። እና እኛም ደግሞ እኔ አሁን ቁርጥ ያለውን እንትን ስላለኝ በቃ አሁን እንኳን ወደ ድካሙ ስመጣ
እመቤቴን እናንቺን የሚለየን እንግዲህ ይቻለም ስትቀር ነው ግን በላይኛው እንገናኛለን ለላታለውና አጫውታታለው እንደሰው ለምን ከዚህ ግን ሆቴል እስካለ ድረስ እኔ እናንቺ አንለያይም ምን ለያየው ከዚህ ሳልፍ ነው እዛ ደግሞ እንገናኛለን አንቺ ከልጅሽ ታማ ልጅኛለሽ ታስታርቀኛለሽ መንገዴም መሰላልየም ድልድዬም መወጣጫዬም ማረፊያዬም አንቺ ነሽ እላታለሁ እኔም ደግሞ አሁን ምንም እሷን ከያሱ ጊዜ ጀምሮ የፈለገ ነገር ቢመጣ ልቤም አይደነግጥም ደግሞ ታሳልፍልኛለች ብዙ ነገር ይፈትነኛል አልፏል በስቷ ምርኩዜ ናትና በደንብ ነው ማልፈው አንድ ጊዜ ግሸን ሄድኩኝ ግሸን ሄጄ በቃ ያላሰብኩት በሽታ መጣ ይሄ ነው ማለለው በቃ ለሰው እንጃ እንዴት የሚከብድ አሁን ማልተርፍ ነበርኩ በኋላ እመቤቴ ማርያም እማልተርፍ ከሆነ ከግብሽ አልውጣ እምተርፍ ከሆነ ግን አውጪኝ ከግብሽ ካልተረፍኩ ግን ከግብሽ እንዳልውጣ አልኳት በኋላ ዛመኪን አስተስተኝ ከሆነ ቄሳ መጡና ይፍቱኝ በይሲሉኝ አቃተኝ ያ ድምጽ ብቻ ይሰማኛል ይፍቱኝ በይሲሉኝ አቃተኝ አሁንም መልሼ ነግሬሻለሁ እምሞት ከሆነ ከዚህ እንዳልውጣ እምተርፍ ከሆነ ልውጣ መኪናው ይዘኝ ወደ ደሴ ሄደ ወጣው መቼም እንዴት ሆኜ እንደመጣሁ እሷ ታውቃለች ግን ይሄው ከዛ ወዲህ ስንት አመት ኖርኩኝ እና እኔ ብዙ ውለታ ስላለብኝ እኔ እንጃ እንግዲህ ምን እንደምላላቅ እሺ እንግዲህ ያው ዘመኑን ያያችሁት ነው የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች በብዙ መከራ ውስጥ ያለፉ ነው ያሉት ወጣቶችም ልጆችም በሃይማኖታችን ጸንተን እንደናንተ በፍቅር በመተሳሰብ ሃይማኖታችንን ወደ ልጆቻችን እንድናሻገር እናንተ እንደናት ምን ትመክሩናላችሁ የመጨረሻ ጥያቄ ነው ከዛ ወደ ማህበርተኞቹ ወደ አጋፒው እንሄዳለን ማለት ነው የኔ ጥያቄ ነው አዎ እርሱም ማምዬም ነው የምትመለሱት የኛ ጊዜና የአሁኑ ጊዜ በጣም ይለያያል የአሁኑ ከባድ ነው እንግዲህ እግዚአብሔርን በመለመን በመጸለይ ነው ልጆች ወደ ጥሩ መንፈስ እንዲመጡ ማድረግ የሚቻለው ጥበቃ ከላይ ካልተላከ ችግር ነው ምክንያቱም ጊዜው ራሱ ጥሩ ነገር የሚያሰራ አይደለም ምን እንደሆነ አላውቅም በአሁን ሰዓት በጣም ለልጆች በእውነት ነው የምላችሁ ከፍተኛ ጸሎት ያስፈልጋል ለልጆች ስለምናየው ነው አሁን መልካም ልጅ ማግኘት በጣም ከባድ ነው ወላጅ ደግሞ ለልጆቹ መጸለይ አለበት አጥብቆ መጸለይ አለበት ከባድ ጊዜ ነው ከዚህ ሁሉ እንዲያወጣ መጸለይ ነው እንግዲህ ልጆች ደግሞ እግዚአብሔር ልቦና ከሰጣቸው የወላጆቻቸውን ትጋት ያዩ ያንን ይረከባሉ ይያስባሉ ሁሉም እንደዚሁ እንግዲህ ማበር ቢጠጡ ጥሩ ነው ሁሉም ሰው ቢጠጣ መቤቴን ታያዘ ምወርቅ ሰው ይለም እሷን ይዞ ምወርቅ ሰው ማንንም ይለም ብዙ ችግር ደርሶብን ብዙ ነገር ደርሶብን መቤቴ ያቀፈደግፋ ዚያደ ዚድ ምንና ዚ ሰፋ ደርሳናለች እሷ ስሙ ተመሰገነ ይሁን መቤቴ ተመስገን አለ ተመስገን የጽዋ ማህበር ዝክር መጽሐፍ ቅዱሳዊ የኢትዮጵያ ኦርቶዶክስ ተዋህዶ እምነት የሚተገብረው አንዱ ስርዓት ነው። እኛ ኦርቶዶክሳውያን እንግዲህ በቃሉ መሰረት አንድም ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ በመካከላችሁ እገኛለሁ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁም ንጹህ ውሃ በቅዱሳኑ ስም ብትዘክሩ ነዳያንን ብታስቡ ያጡትን የነጡትን ብታጎርሱ በረከት ታገኛላችሁ ተብሎ በተሰራው ህግ መሰረት እናቶቻችን ይህንን ሲተገብሩ እዚህ ድሜ ላይ ደርሰዋል። እኛ ተተኪ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ደግሞ ይህንን ሃይማኖታዊ ባህላዊ ትውፊታዊ ስርዓት የማስቀጠሉን ድርሻ ለሁላችን ይሆናል ብዬ ተስፋ አደርጋለሁኝ። ወደ ማዕዱ እንሄዳለን። በኋላም የእናቶች ዝማሬ አለ፣ ጽዋ እንሸኛለን። ቆይታችሁን ከኛ ጋር ስታረጉ ብዙ ታተርፋላችሁ። አሁንም አብራችሁን ቆዩ።
እናቶች ጋር ትንሽ ቆይታ ላድርግ ደግሞ አሁን እስቲ እማ አይ ሰሞተን እስኪ እንገሩ እንኳን አደረሰዎት እንኳን አብሮ አደረሰ ወይዘሮ አለምነሽ ቸኮል ይባላል እሺ ከነ ወይዘሮ አጸደ ጋር እንደ ማህበር መጣጣት ከጀመሩ ስንት አመት ሆነ እኔ አመተ ምህረት አላቅም ትምርት የለኝም እኔ በጃኖ የጀመረው እስካሁን ድረስ ማርያም ንጣጣለሁ ንጣጣለሁ እና ዘርማን ዘሬ ክርስቲያን ነው ማርያም እንደምትጣቀም እንደምትታዋጣ ማርያም እንዴት እንደምታረግ ምስክር መሆኗን ስለምናቅ ከዱሩም ከልጅነት የማብሬ ስለኖርኩ ትዳር ስማሰርት አብሬ ማርያም መስርቼ ተጣጣለሁ እና ነው እስካሁን ድረስ እየጣጣው ነው እና ጥሩ ህቶች አሉኝ ጥሩ እናቶች አሉኝ ጥሩ ጓደኞች አሉኝ ማርያም ብቻ አይደለም ሁሉንም እንጣጣለን ገብርኤል እንጣጣለን ሚካኤል እንጣጣለን ለዋስ ለጠበቃ ለሰማው ብለን ነው ለምድሩ ብቻ ሳይሆን ለላይኛው ዘበኛ ይሆኑናል አሳላፊ ይሆኑናል ጠብቁናል ይረዱናል ብለን በምድር ደግሞ ብዙ ዘመድ አለን ብንሞት የሚቀብሩናል ብንታመም ይጠይቁናል ብንቸገር ችግር ያውሉናል ሰዎች እስከዛ ድረስ ከዛ ደግሞ ለነፍሳችን ብለን ነው በቃ እኔ ለነፍሴ ከዛ ሲሄድ ጥያቄ እንዳያቀተኝ ሁሉ ምስክር ሆኖ እንዲቀርብልኝ ብዬ እስካሁን ድረስ እየጠጣሁ አትዬ ፋንታ አቤት እንግዲህ ጽዋ ማህበር መጠጣት የጀመሩት መቼ ነው እንዴት ተገናኙ እኔ እንግዲህ እዚች ጽዋ ጋር የተገናኘሁት ትንሽ ችግር ደርሶብኝ ነበር እና ነፍሰ ጡርኜ 6 ወር ባልጋ ላይ ነበርኩ እና የማርያም ያስቴሮ የጠር ማርያም የሳቸው ዘመድ ልጅ አለችና አሁን በህይወት የለችም ይችን የጥዋጠላ ጠጪ ብላ በጠርሙስ እንጀራ በሰሃን አርጋ መጣችልኝ ያችን የጥዋጠላ እንደ ባንዲ ትንፋሽ ነው ጥድት አርጌ ተጣጣሁት ጠጥቼ የወናት ያሉ የሳቸው ባለቤት ነበሩ ያጸደናት አሉ እንዴት እቺ ልጅ በእግዚአብሔር እጅ ተይዛ እናንተ ቤት ትቀመጣላችሁ አሉና ያሳቸው ባለቤት እነሱን ሰብስበው አመጡ ቲመጡ ያጸደናት አረ የጌተሽ እናትን ጥሩ እኔ ማዋለድ አይሆንልኝም አሉ እንግዲህ በ21 ጽዋን ጠጥቼ በ22 ነው የወለድኩት በቃሉ ምጥመጣ አዎ ከዛ በ22 ምጥመጣ ምንም ያዙኝ የለ የለም እንደው ብቻ መጡ ፍትልክ ፍትልክ ብሎ ተነንግዲ አሉጁ ተነመናሙ ወረዴ ተዛ ቀን ጀምሬ ይሄው ጥጓዬን ተጣጣለሁ ስንት አመት ሆነ ልጁ 30 አመት ሊሆን ነው እንግዲህ አመተ ምህረቱን አላውቀውም አዎ አሁን እሱ ወልዶ 2 ልጆች ወልዷል ተመስገን ነው እመቤታችን ትልቅ ውለታ ውሎልዎታለች ማለት ነው ለዛ ውለታዬ እስካሁን እጓዛለሁ እና ተዛ ሞዲ ምንም ችግርም ቢያመኝም እድናለሁ እመቤቴን ጠርቼ እድናለሁ መቤቴንም ልጅንም ደናልኩልኝ ልጅም ማለስተው ወልዶልኝ ተደስቻለሁ ቢከዙ ወዲያ ምን ታርግልኛለህ ማርያም ለኔ ባለ ሁለት አይነት ማርያም እኔ ነኝ በዛሬ ታለም ለይ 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 ማርያም ለይ ለይ በዛሬ ታለም ማርያም ሲፋስ ማንቋም ማማሩ ለይ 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 ማርያም ለይ ለይ በዛሬ ታለም ለይ ለይ ምየ ማርያም ለይ ለይ በዛሬ ታለም አስማረዋሉ ይናለ አስማረዋሉ ይናለ አስማረዋሉ ይናለ አስማረዋሉ ይናለ
ولاريت أملاك تناشن تستش، جرس أستمع جرس أو كل جو تشش جرات أنورش، وندم وتشين توتشين تتابك إلش، أجراتشين تتابك، ولاريت أملاك، أدراون باجراتشين أيه ولونا جرم يامرو ولونا جرم يسرعو، أجر دنا بيهونو، نا أجراتشين سلام يارجلي، بمسيلا سواتكم إلش، تتابكش، ثامة ثامة تدرسش، هم بشيتاشين وده جريل كتا. أتنكرا الصواب السلام تاكمش زم بيتي مريم تبكش أدرى أشين السلام تاركلي سلام تستن يا سلام وريني سمشين استياسانكي هناتي صحيح لدتو باللو انسي يا مريم مهبر موسي نيني دابو قراش مالتنو انسي اندو اندزيخ باتري كقراشو باهالا تشكمش نو ستادي ينبر اندزي هم ياركش بات مكنيات مندنو اندسو ميدرقو ياو اج يادل لنا منالبات ادلتش كقراش اينش ساي جشن داد دلا يسات على موسي مالتنا يا سوا مهابر موسي سيسات عينو جاي يسات لمن عندو تلك عندو تنش لما تفلقو مستات هذا اتسلونا مالتنا قبش نا ياو بلك على بحال كاباتو تشاتشن علو تربو مني بزوم بالاكو مالتنا نا جن ياو تمساليتون يا ينسلات دقن السن لما درق ياهل ياو بالنا كم دمونيا تولدو بمن تشلو متان بحالون لما سكيد سيارو غسلاين لزانا هي ميدرقو مالت لاني هون التسطنيم هي دمو تننسو هينياو لمان نو ايه ياو صبل لي كم سلامتا لغوربيت لانغدا للجوج كماهبرتنيا وچي هنا بركهت عندي قمص هنا قمصالين كماهبرتنيا يترفون مالت سلازي هون كيتنيو نو لاني مسطت لانچ كزي نو ايه غاغاري سلونا مالت نو فالبيت دمو بوراكي يوسدال ماشي لزان ماشي ماشي نعم سكن الله ماشي ما بيتي تستلي ناي ناي مجي ماريا ناي ناي
በዛዊት ዓለም ነይ ነይ ምዬ ማርያም ነይ ነይ በዛዊት ዓለም እናቱ ነሽና የመዳን ዓለም ነይ ነይ ምዬ ማርያም ነይ ነይ በዛዊት ዓለም ነይ ነይ ምዬ ማርያም ነይ ነይ በዛዊት ዓለም ነይ ነይ ምዬ ማርያም ነይ ነይ በዛዊት ዓለም ስለ ጽዋ ማህበር ስለ ዝክር ቀድም እንዳልኩት አባቶችን በመጠየቅ መጽሐፍትን መንፈሳዊ መጽሐፍትን በማገላበጥ በማንበብ ሌሎች እንዲያውቁ የማድረግ ሃይማኖታዊ ግዴታ አለብን ብለን ነው የምናምነው። ሌሎች ደግሞ እንደዚህ እንደው ረጅም አመት የሆናቸውን የጽዋ ማህበራት ተመክሮ እንዲሁም የዝክር ተመክሮ ወደናንተ የምናደርስ ነው የሚሆነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቤታችን ከቅድስት ድንግል ማርያም ረድኤት በረከት ያድለን።
በኢትዮጵያና በተለያዩ ዓለማት ናቸው። ይህን መርሃ ግብር ስለተከታተላችሁን እጅግ አድርገን እናመሰግናለን። ውሏችን ይህንን ይመስል ነበር። ጽዋውን እንግዲህ እንሸኛለን። የዛሬው የአብርሃም እንግዳ መርሃ ግብር በዚሁ ተጠናቋል። ሳምንት ከሌላ እንግዳ ጋር ቤታችሁ እንደደርሳለን። እስከ ሳምንት መልካም ሳምንት።